በቅርቡ ድል ባለ ዝግጅት 75ኛ ዓመቱን አክብሮ ከሙዚቃው ኢንዱስትሪ የሚሰናበት አንጋፋ አቀንቃኝ አለ። ማን ነው? ከታዲያስ አዲስ ዩ ላይቭ ፍሪገን የምታደምጡት ታዲያስ አዲስ ነው። አንድ ታዋቂና ተወዳጅ ድምጻዊ ከሙዚቃው ዓለም ሊሰናበት ነው የሚለው ርዕሰ ጉዳይ ላይ ደርሰናል። እንግዲህ አሳዛኝና አባቢ ምክንያቱም እንዲህ አይነት ነገር አልተለመደም እና ለኮሪዮን ሰማ ትንሽ ከሰራው ስራ አንጻር ይሄ አንዳንዴ መሰናበት የሚለው ቃል ወይም ደግሞ በቃኝ የሚለው ቃል የሆነ ኮድህን ይነካዋል። እኔ እንኳን ከስሙ በላይ በዚህ በተለይ በዚህ በሙዚቃ ኢንዱስትሪ እንዲባደገበት ዘመን ሙዚቃ የሚያቆም ሰው ማን ነው የሚለው ነገር ነው። ምንድን ነውስ ምክንያቱ? በአዲስ አልበም አናገኘውም የመጨረሻዬ ነው የሚል አቋም አለው። ከዛ ውጪ እንግዲህ እድሜም 75 ሆኗል። አሁን ጥሩ አባት ቤተክርስቲያን ሳሚ የሀገር ሽማግሌ መሆን ነው እቅዴ። ስለዚህ አምላኬን በቀሪ ዘመኔ ማመስገን ነው የምፈልገው ነው ሐሳቡ እንጂ ከሙዚቃ ኢንዱስትሪ ገበያ ጋር አይገናኝም። አይ ይሄ ደግሞ የተሻለ አቋም ነው፣ የተሻለ ማላማ ነው። እንደዚህ እዚህ ደረጃ መድረስ መቻል ደግሞ ትልቅ ነገር ነውና አሁን ስለ ማንነቱ እናውራ። ማንነቱን በዜማ ምክንያቱም በጣም ብዙ ዘፈኖችን የተጫወተው በጣም መድረክ ላይ ይወደዳል በእንቅስቃሴው። አሁን በቅርቡ 75ኛ ዓመት ልደቱን ያከብራልና ስለዚህም ዝግጅት ጠይቀዋለሁ። ለማንኛውም ተወዳጅ ከነበሩት ስራዎች መካከል በጣም ባህር ነው እንደው አባይም በጭልፋ እንደሚባለው ትንሽ ስራዎቹን አሰምተናችሁ ከዛ ይሄን አቀንቃኝ በስልክ አፈላልጌ ለማግኘትና ምንድነው እቅዱ ምንድነው የታሰበው ዝርዝር ነገሮችን አወራዋለሁ። ስሙነት ነግረን በዘፈኖቹ ጋሻ ለማይውሽቴ እንዴት አመሸ? እግዚአብሔር ይመስገን እንደሆነ አላችሁ። እንደ ቀልድ 75? አዎ። ምን አይነት ስሜት ነው ግን አሁን ለምሳሌ 40ውን አስበው አለማይውሽቴ 20ውን አስበው አሁን ደግሞ 75ቱን ስታስበው እስኪ የእድሜ ልዩነትና አንድነት እንዴት ይገለጻል? የሚገርም ነው። የእግዚአብሔር ቸርነቱ ማልቅ ጌታ ነው። ዞር የሳሳው ሰው ያ የልጅነት ጊዜን እዛ ትኩስ ሆኜ የማያስቆጣ በሚያስቆጣኝ ጊዜ ለብሼ የማይታክተኝ የነበረ ጊዜ አሁን ሳስታውሰው ቅድም ይመስለኛል። ነገር ግን ያን ሁሉ ሰዓት አልፈን ክፉንም ደጉንም ሁሉ አልፈን ብዙዎቹ ወንድሞችን ባጣቸው እኔም በዚህ ደረጃ አስቀምጠኝ ጌታ የተመሰገነ ይሁንና አሁን ወዲያ እንግዲህ ረጋ ብዬ አምላኬን ብቻ እያመሰገንኩ ለመቀመጥ እያሰብኩ ነው። አሁን ለምሳሌ አንተ እንደው ይበቃኛል የዘፈኑ ነገር እግዚአብሔርን ላመስግን እስካሁን አኖረኝ ነው፣ የመዝሙር አልበም የመስራት ሀሳብ ነው ያለህ ወይንስ እንደው በቃ ይበቃል የሚል ነገር ነው አቋምህ? አሌክስ፣ እዚህ ላይ ትንሽ ለየት ይላል። እኔ በአጠቃላይ ጤንነቱ እስካለኝ ድረስ
ባደርገውም እንኳን ችሎታ የሚፈጥብስ ከሆነ አምላኬን ከማመስገን ወደ ኋላ አልልም። ነገር ግን በአጠቃላይ እንደው ከተወለድኩኝ ጀምሮ እንዳበድኩኝ እንደ አደምኩኝ ልኑር እንዴ? ሸምገል የቤተክርስቲያንም እየተሳለፍኩኝ የልጆች አባት ሆኜ ይመርብኝ እስቲ ብዬ ያሳደገኝንም ህዝብ መልካም ስራ ያመሰገነ ሳጠፋ የገሰጸ ያሳደገኝን ክቡር የኢትዮጵያ ህዝብ አመስግኜ ወደዚህኛው ስራ መለስ ስለልዬ ነው ያሰብኩት። ስለዚህ እንደ ሙዚቃውን ይበቃኛል ግን እንደ እግዚአብሔር ማመስገኑን ይበልጥ አጥብቄ ይዣለሁ የሚል አይነት መልስ ነው አሌክስ እንደገባኝ? አዎ፣ ነገር ግን ለማጨመርና ለማስተካከል ያህል በህይወቴ እስካለሁ ኢትዮጵያዊነቴ የሚያዘኝ ለኢትዮጵያዊነቴ ብቻ ለእናት ሀገሬ ጉዳይ ብቻ እስከሆነ ማስተማር ማዝናናት የምችልበትን መመስከር የምችልበትን ግጥምና ዜማ ከረንተ ጊዜ አንድ ጊዜ በመዘፍ ላይ ጤንነት ይስካለ ማቅረብ ይችል ይሆናል። ይሄ እንዳለ ነው። ራሱ እግዚአብሔር ይስጠኝ ጸጋ ነውና ለአይክ ለምሳሌ እንደ ተማር ልጄ እንደማን ይሁን ትልቅ ሰው የህብረተሰብን ህይወት የሚዳስስ ነገሮች እስካጋጠመኝ እንደ ወደፊት አንዳንድ ነገሮች ከዚህ ጊዜ በኋላ ለመስራት እሞክራለሁ የሚል ግምት አለኝ። ከዛ ውጭ ግን አሁን አዲስ አልበም የመስራት የእስከሮን ህይወት የመቀጠል ግን ሀሳብ ያለ መሰለኝ። ያበቃኝ አይነት ነገር ይመስለኛል አሌክስ። እንደዛ ጥሩ ብለሃል። ምክንያቱም ኦልሬዲ የተዘጋጀሁበትም ነገሮች ነበሩ። ኦልሞስት 3 አመት 4 አመት ድረስ ሁሉ እየጠበኩት ልሰራም ሁሉ አስቤ የነበረው ነገሮች አሉ። እንደ ድሮ ጊዜ ሙዚቃን በአግባቡ የተማሩና ኖቱን ጽፈው እንትን የሚያደርጉ ሰዎች በብዛት እንደምንም የሉም። ያለው በኮምፒውተር ነው የሚሰራ። በኮምፒውተር የሚሰሩ ሰዎች ደግሞ ሁልጊዜ እንትናቸው ገንዘብ የሚገኝበትን ስራ ነው የሚያስቀድሙት እና በዛ ምክንያት ብዙዎቻችን እንቆማለን። ታዲያ ያንስ ጠብቀው ቆይቻለሁ። ከአሁን ወዲያ ግን ማንኛቸውም እንኳ ቢጠሩኝ ልሰራው አልፈቅድም። ከአሁን ወዲያ ሀሳቤ እንደውጫዋለሁ ማለት ነው። 75ኛ ዓመትን በተመለከተ ኮሚቴ ተዋቅሯል። ለየት ያለ ዝግጅት ለማዘጋጀት እየታሰበ ነው። ይሄን ጉዳይ ታውቃለህ አንተ? አሁን ነው በቅርቡ የተነገረኝ። ሰዎቹ ብዙ ነገሮች እንደተራመዱና እየሰሩ እንዳለ ተረድቻለሁ። አሁን ነው በቅርቡ አንድ 15 ቀን ማይሆን ነው ከተገለጠልኝ። ጥረታቸው ደስ ብሎኛል። እግዚአብሔር ያክብራቸው። ለምትሰራው ስራ ስታጠፋ እንደምትወቀስ ሁሉ በወገንህም ዘንድ እዚህ እድሜ ላደረሰ ጌታ አመስግነን እኛም ልናመሰግንህ እንፈልጋለን የሚሉ ወገኖች እስከተነሱ እኔም ኩራትና ደስታ ነው የሚሰማኝ ብዬ ነው ማምናል። ይህ 75ኛ ዓመት ዝግጅቱ በሀሳብ ደረጃ ነው ያለው። ብዙ እንግዲህ አንተን የሚወዱ አካላት አሉ። ዝግጅቱን የተዋጣ ለማድረግ ይሞክራሉ። ምን ብለን ልንጠራው እንችላለን? ምክንያቱም አሌክስ 75 ሆኖኛል ካሁን በኋላ እግዚአብሔር ላመስግን እያልክ ነው። እንደ ስንብት ነው? እንደ ምስጋና ነው? ምንድነው የታሰበው? አንተ እቤትህ መጥቶ ቁጭ ብሎ ተጫውቶ ሻይ ጠጥቶ የሚሄድ ሰው እግረ መንገዱንም ስላረክለት አቀባበል ሁሉ ያመሰግናል። እውነት ነው። እኔ ደግሞ አቴም እየገሰጠ የመከረ ያሳደገኝ ወደ ሌላ ተግባር ወደ ሰላሙ ገባ ወደ ሽምግልና ስገባ አመስግኜ በጨዋነት በቃ ኢንተርፌስ ትውልዶች የተዋለው ከሚል አስተሳሰብ የተነሳ የማረከው ነው ለማለት ነው። አሌክስ ወዴን አባባኸው? እግዚአብሔር የተመሰገነ ይሁን። አንተም ትደርስበታለህ። እንዲህ ብዙ ጊዜ እንዲህ አይነት ነገሮች በጣም አስቸጋሪዎች ናቸው እና ወደ ኋላ ተመለስኩኝ። የኤልቪስነት ዘመኑን አሰብኩት። አሁን አያት ሆነሃል። ባለፈው ትንሽ የጤና ችግር ማጋጥሞ ነበር። አሁን ሙሉ ጤናማ ነህ አይደለ? ጤንነትህ ተመልሷል? እጅግ በጣም እግዚአብሔር የተመሰገነ ይሁን። ታምሜ ዘወደ ውጭ እጄ ከታከምኩኝ በኋላ በጣም ደህና ነኝ። ዘወት እርግጥ እንደ ድሮ ካለማቋረጥ ሙዚቃን የመስራት እንትን ኃይሉ አይኖረኝም። ምክንያቱም ትንሽ ከበድ ያለ ስራ ስራ ወይም በእግር ብዙ ስራነት የልብ ጉዳይ ነው እና ህመም ይሰማሃል። ደረስህ ላይ ነው የሚሰማህ። ደረስህ ልክ እንደተቀጠቀጠ አይነት ያማል እና ስለዚህ
እንዴ እኔስ እንግዲህ ሶዲያ ደግሞ ምን አለበት አረፍ ብዬ አምላኬን ብቻ እያመሰገኑ እንድቀመጥ ብዬ አንድም በዛ ምክንያት ነው እየቋረጡ ያለሁት። እንግዲህ እድሜ ከጤና ነው የምመኝልህ አሌክስዬ። እግዚአብሔር ያክብርልኝ። በሚፈልገው ሁሉ እንግዲህ ይህንን ዝግጅት ለማገዝ ለምትፈልጉ በአጠቃላይ እኛም ራስ ታዲያ ስታዲስ በዝግጅት ውስጥ አለበትና ማገዝ በሐሳብም በፈልጋችሁት የጋሻ ለማየው ተዝታ የሱ ስራ የሱ ውለታ እንዲህ በቀላሉ የሚመለስ አይደለምና ሁሉም ይተባበራል ብዬ አስባለሁ። እደግመዋለሁ፣ እድሜ ከጤና ይስጥ አሌክስ። እግዚአብሔር ይስጥልኝ። እንዲሁም ላንተ መልካም ምሽት።